በላኪዎች በኩል የሚቀርበው አንዱ ምክንያት መንግስት የሚገባውን ያህል ማበረታቻ ለዘርፉ አልሰጠም የሚል ነው። በመንግስት በኩል ግን ይህ አባባል ብዙም ተቀባይነት የለውም። እንዲያውም በዚህ ዘርፍ ለተሰማሩ ነጋዴዎች የሚሰጠው ማበረታቻ ሳይበዛ አይቀርም ባይ ነው መንግስት። በወጪ ንግድ የተሰማሩ ነጋዴዎች ቁጥር ከአመት አመት መብዛት ለዚህ ማረጋገጫ ነው ሲል ያክላል። በእርግጥ ግን በወጪ ንግድ የሚሰማሩ ነጋዴዎች ቁጥር በየጊዜው እያደገ ንግዱ መቀነሱ በምን ምክንያት ይሆን? እንደሚባለው ለላኪዎች የሚሰጠው ማበረታቻ በቂ አይደለም። በዓለም አቀፍ የእድገት ማዕከል የኢትዮጵያ ኢኮኖሚስት የሆኑት ዶክተር ቴዎድሮስ መኮንን ነገሩ ሌላ ነው ይላሉ። እንደሳቸው አነጋገር ችግሩ ከላኪዎቹ መብዛት ከሚሰጠው ማበረታቻ ጋር የተገናኘ አይደለም። አንዳንድ ሰዎች ከውጭ እቃ አስመጥተው እዚህ ለመሸጥ ሲሉ ባነሰ ዋጋ ኤክስፖርት ሊደረጉ የሚችሉ ነገሮችን ይሸጣሉ። ስለዚህ እነኚህ ቁጥራቸው በዛ የተባሉት ወደ ውጭ እቃ የሚሸጡ ሰዎች ቁጥራቸው የበዛው በሚገባ አምራች ሆነው አይደለም። እነኚህን የኤክስፖርት እቃዎች አምርተው እየሸጡ አይደለም። ከገበያ ውስጥ እየሰበሰቡ ባነሰ ዋጋ ወደ ውጭ ገበያ ያቀርባሉ። እንዳውም አንዳንዴ ጥራቱ ራሱ በጣም የወደቀ ወደ ውጭ ልከው በሚያገኙት የውጭ ምንዛሪዋን ተጠቅመው ከውጭ እቃ አስመጥተው በበለጠ ከፍ ባለ ዋጋ ለመሸጥ ብሔራዊ ባንኩ የሚፈቅደው አካሄድ ስላለ በዚህ አካሄድ ለመጠቀም ሲሉ ብዙ አምራች አልሆኑ ወይም ደግሞ የወጪ ንግድ ላይ ችን ብቻ ለመጠቀም ሲሉ ወደ ውጭ ንግድ የገቡ ሰዎች አሉ። ስለዚህ ዋጋው ዝቅ ያለ ነው፣ የሚሸጡበት ዋጋ ዝቅ ያለ ነው። ስለዚህ በሚገባ የወጪውን ንግድ የሚያሳድግልን አይደለም ሀሳቡ። ዶክተር ቴዎድሮስ እንደሚሉት አጠቃላይ ኢኮኖሚው ራሱ ከፍተኛ መዛባት ውስጥ ይገኛል። ይህ መዛባት ደግሞ በወጪ ንግድ ለተሰማሩ ዜጎች የሚሰጠውን ማበረታቻ ይውጠዋል በማለት ተናግረዋል። ከፍተኛ የማክሮ ኢኮኖሚ መዛባት ያለ መንግስት የኢኮኖሚውን ትልቁን ድርሻ ወስዶ የፋይናንስን የውጭ ምንዛሪንም ወጪዎች ግማሹን በስርቆት እያባከነ ግማሹን ደግሞ ራሱ ኢንቨስት እያደረገ ስለሆነ ረዥም ኢንቨስትመንት ሊያደርግ የሚችልበት ሁኔታ ላይ አይደለም ይሄ መንግስት። በዚህ ምክንያት የፈለገ ኢንሴንቲቭ ብንሰጣቸው ታክስ እንቀንስላቸዋል የምንላቸው አዋጭ ሊሆንላቸው አይችልም። ራሱ ኢኮኖሚ ከፍተኛ መዛባት ውስጥ ላይ ያ መዛባት ይውጠዋል። ስለዚህ ትልቅን ጎርፍ በትንንሽ ነገር መከላከል እንደማይቻለው ጎርፍ ሲመጣ ያው በቀላል ነገር ዝም ብሎ ወይም በመጥረጊያ ወይም በጨርቅ በማድረግ የምንከላከለው ነገር አለ። እዚህ ኢንሴንቲቭ ብንሰጣቸውም እንደዚህ አይነት መዛባቶች የማክሮ ኢኮኖሚያዊ መዛባቶች እንትን ያደርጋል። ስለዚህ ሌላ ነው በእኔ እምነት የዚህ ነገር መነሻው የኤክስፖርት ኢንሴንቲቭ ማነስም አይደለም፣ የኤክስፖርተሮቹ ችግርም አይደለም። ገንዘብ ያላቸው ሰዎች በአምራች ኢንዱስትሪው ከመሰማራት ይልቅ በአጭር ጊዜ ብዙ ትርፍ ወደሚያስገኙ ዘርፎች ማተኮራቸው የኢኮኖሚ መዛባቱ ሌላ ማሳያ ነው ተብሏል። በሀገር ውስጥ ያለው ከፍተኛ የገንዘብ ልቀትም እንዲሁ ምርቶች እዚሁ እንዲቀሩ ያደርጋል በማለትም ዶክተር ቴዎድሮስ ነግረውናል። ያለን የማክሮ ኢኮኖሚያዊ ሁኔታ ረዥም ጊዜ መዋለ ንዋይ ማፍሰስና ብዙ ምርት ለማምረት የሚያስችል አይደለም። አብዛኞቹ ገንዘብ ያላቸው ሰዎች የግብርና ግብዓቶች ላይ ወይም ደግሞ የአምራች ኢንዱስትሪዎች ውስጥ ከመሳተፍ ይልቅ የሚያተኩሩት ሌሎች ዘርፎች ላይ ነው። ያም ደግሞ አሁን ኢኮኖሚው ያለበት ከፍተኛ የሆነ የመንግስት የገንዘብ ልቀት አለ፣ መንግስት የሚያስገባው የገንዘብ ልቀት አለ። ከሱም በተጨማሪ ደግሞ መንግስት ራሱ የሚያካሄዳቸው ፕሮጀክቶች አሉ። ለዛ በቂ ፋይናንስ የግሉ ዘርፍ ኖሮት ወይም ደግሞ ለረዥም ጊዜ ኢንቨስትመንት የሚሆን አይነት የገንዘብና ምልክት አያገኝም። ወደፊት ይህንን ነገር ኢንቨስት አድርጊበት ብዙ ገንዘብ አገኝበታል ብሎ አያስብም። ስለዚህ የምርት ማነቆ እጥረት አለ። እንደዚህ አይነት የማክሮ ኢኮኖሚ መዛባቶች ባሉበት ሀገር ውስጥ የፈለገ ኢንሴንቲቭ ቢሰጣቸው ኤክስፖርተሮቹ ያንን የሚያካክስ አይሆንም። ሰው በኮንስትራክሽን ዘርፍ ውስጥ ገብቶ ሊያገኝ የሚችለውን ትርፍ የሚያስገኝ የኤክስፖርት ዘርፍ አይሆንም። በዛ ላይ በከፍተኛ ሁኔታ ገንዘብ ልቀት ሲኖር ያ ገንዘብ ልቀት እዚሁ ሀገር ውስጥ ያሉ እቃዎችን ይሻማል። ስለዚህ የእቃዎች ዋጋ እዚሁ ሀገር ውስጥ ለመሸጥ ከፍተኛ የሆነ ኢንሴንቲቭ ይኖረዋል። የኢትዮጵያ የውጪ ንግድ ቀንሷል ማለት ሀገሪቱ ምርቶች እየላከች አይደለም ማለት እንዳልሆነ ግን ዶክተር ቴዎድሮስ ያነሳሉ። ምርቶቹ በህገ ወጥ መንገድ ለውጭ ገበያ እየቀረቡ ሊሆን ይችላል ብለዋል። አብዛኞቹን የውጪ ንግድ ላይ ያለና እቃዎች የተወሰነው መቀናሽ የሚያሳይበት ነገር አለ። አንደኛው ለዚህ የሚጠቀሰው የኮንትሮባንድ ንግድ እንደጨመረ ነው የሚያሳይ። ስለዚህ በኦፊሴላዊ የሚባለው መንገዶች የሚያልፈው የውጪ ንግድ ቀንሷል። የወጪ ንግዱ አለ፣ ግን ያ በኮንትሮባንድ ንግድ ተተክቷል። አሁን የወርቅን ንግድ ስንመለከት ብዙ የኮንትሮባንድ የወርቅ ንግድ እንዳለ እንመለከታለን። ህግ የሚያስከብሩ የመንግስት አካላት ተጠናክረው ኃላፊነታቸውን መወጣት ሲጀምሩ ንግዱ በተገቢው መንገድ እንደሚሄድና ማበረታቻዎቹም ውጤት እንደሚያመጡ ዶክተር ቴዎድሮስ ለሸገር ተናግረዋል።